ወደዚህ ስራ የገባሁት ቀጥታ ዳቦ ሰራለሁ ብዬ አስቤ አይደለም ወደዚህ ስራ የገባሁት እና ሌላ ስራ ነበረኝ እና ያንን ስራ ያቆምኩበት ጊዜ ስለነበረ ምን ልስራ እያልኩ በጣም አስብ ነበረ። ለመስራት ውስጤ በጣም ተዘጋጅቷል፣ ግን ምን መስራት እንዳለብኝ ግን በቃ አላወቅኩም ነበር እና ቅድም ሲቦካ ሲጋገር አይተሻል እንግዲህ ቅመሹና እንዴት እንደሚጣፍጥ። በቃ ምርጥ የሀገራችን የሀበሻ ዳቦ በጣም ቆንጆ ነው። አሁን እኮ በቃ ወደ ፉርኖ ሰው ሄዶ ነበረ። ያው ከስንዴ ውጪ የአጃ ዳቦ ጋግራለሁ፣ የገብስ ዳቦ ጋግራለሁ፣ ፉርኖ ዳቦ ጋግራለሁ። እነዚህን ዳቦች እናዘጋጃለን። ወደፊት እንግዲህ ማስበው እንደ እግዚአብሔር ፍቃድ ያው ኤክስፖርት ለማድረግ አስባለሁ። እንደዛ አይነት ነገር አስባለሁ። በቀን ማለት ታመርታላችሁ? እንግዲህ በቀን ምን ያህል የሚለው ነገር በጣም ማህበረሰቡን መድረስ አልቻልም ስልሽ፣ በዓላቶች ይኖራሉ፣ የንግስ በዓላቶች ይኖራሉ። የዛን ጊዜ የሰው ፍላጎት በጣም ይጨምራል። ብዙ ሰዎች ነው አንድ የሚመጡት፣ የዛኔ ማስተናገድ አንችልም። በተረፈ ግን እለት እለት ባለው የገበያ እንትን ግን ያው ማምረቻው የሰጠንን ያህል ጥቂት የሆነ ነገር እንሰራለን። ምክንያቱም ሰላም ጤና ይስጥልን የገበያ ቻናል ተከታታዮቻችን እንደምን ቆይታችኋል? እንግዲህ አሁን ዛሬ እንደምትመለከቱት ከጀርባዬ ድፎ ዳቦ ይታያችኋል። የምንገኘው ቄራ ልዩ ቦታው ጎፋ መስቀል ክትፎ አካባቢ ነው የምንገኘው። ዛሬ እንግዲህ የተገኘ ነው ለእናንተ ልናስቃኛችሁ የወደድነው ነገር አለ። ብዙ ጊዜ ሰዎች መስራት እየቻልን ምናልባት በእጃችን ያለውን ነገር ላናውቅ እንችላለን። ምን እንስራ፣ እንዴት እንስራ ብለን እንጨነቃለን። ነገር ግን ከዚህ በተቃራኒው ነገር ደግሞ እጇ ላይ ያለውን ነገር ሙያዋን ተጠቅማ ለ30 ሰራተኞች፣ ቋሚ ሰራተኞች የስራ እድል የፈጠረች ሴትን እናስተዋውቃችኋለን። ይህ ሴት ጊዜ ወርቅ ባርክልኝ ትሰኛለች። በድፎ ዳቦ ስራዋ ወደ 4 ብራንቾችን ከፍታለች እና ከእሷ ጋር ጥቂት ቆይታዎችን እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ከዝግጅቱ ጋር ህሊና አንተነህ ነኝ። ስምሽን ለተመልካቾቻችን አስታውቂልን። እሺ፣ ስሜ ጊዜ ወርቅ ባርክልኝ ይባላለሁ። ባለትዳር የሁለት ልጆች እናት ነኝ። እንደገና ደግሞ ሌሎች ማሳደጋቸው ልጆችም አሉኝ፣ የዘመድ ልጆች። መልካም። እንግዲህ ዛሬ እንግዲህ የተገናኘ ነው ባንቺ በድፎ ዳቦ ማምረቻ ነው እና እንዴት ነው ይሄንን ስራ የጀመርሽው? ወደዚህ ስራ ውስጥ እንዴት ነው የገባሽው የሚለውን ነገር ለተመልካቾቻችን። እሺ፣ ማለት ወደዚህ ስራ የገባሁት ቀጥታ ዳቦ ሰራለሁ ብዬ አስቤ አይደለም ወደዚህ ስራ የገባሁት እና ሌላ ስራ ነበረኝ እና ያንን ስራ ያቆምኩበት ጊዜ ስለነበረ ምን ልስራ እያልኩ በጣም አስብ ነበረ። ለመስራት ውስጤ በጣም ተዘጋጅቷል፣ ግን ምን መስራት እንዳለብኝ ግን በቃ አላወቅኩም ነበር እና እንደዚህ የእህቶች ህብረት አለን፣ አብረን ጓደኛ ማቾች ነን፣ የእህቶች ህብረት አለን እና ብዙ ጊዜ ይህንን የኔን ድፎ እጋግርና በቤቴም እነሱም አንዳንዴ ማህበሩ እነሱ ጋር ሲሆን ይዤ እሄዳለሁ እና አንድ ቀን አንድ እህታችን ቤት ማህበሩ የነበረበት ቤት ይዤ ሄድኩና ዳቦ ተቆረሰ። አቤት ሲጣፍጥ ሲጣፍጥ አሉ። በቃ በጣም ደስ አላቸውና ዳቦ እንደሚጣፍጥ ከተነጋገሩ በኋላ ከዛ አንደኛዋ እህታችን ፀሐይ ትባላለች ምን አለችኝ፣ እናት አለችኝ፣ ለምን ግን ይህንን ዳቦ ወደ ቢዝነስ አትቀይሪውም? ዳቦሽ በጣም ይጣፍጣል እና ለምን ግን ወደ ቢዝነስ አትቀይሪውም አለች። ከዛ በጣም ደነገጥኩኝ። ብዙ ጊዜ ራሴን ጠይቄያለሁ፣ እጄ ላይ ምን አለ፣ ምን መስራት እችላለሁ፣ እንዲህ አስቤያለሁ እና ግን አልመጣልኝም። ልክ እንደዛ ስትለኝ ደነገጥኩና ጸጥ አልኩ። ከዛ መለስ አለች እና ትሰሪያለሽ ምናምን ስትለኝ አዎ አልኳት፣ ይሰራለሁ። ከዛ እዛው ቁጭ ብለን ተነጋግረን በህብረት ከጓደኞቼ ጋር ስንት እንሽጠው እንዴት ይሁን ምናምን ተባባልን እና ወዲያውኑ እሷ ከኪሱ አውጥታ እንኪ ለኔ ጋግሪልኝ ብላ በተተመነው ዋጋ ብር ሰጠችኝ። ሳላስበው እንግዲህ በሰዓቱ መጋገሪያው ነበረኝ፣ በጣም ትንሽ ቢሆንም መጋገሪያው ነበረኝ። ስለዚህ በዛ መጋገሪያ ቤት የመጋገርበት ነበረኝ እና ጋግሬ ለእሷ ሰጠዋት።
እንደገና ደግሞ በማግስቱ ሃኒ የምትባል ጓደኛዬ ደግሞ እናቴ ለቅሶ ቤት ልትሄድ ነው እና ለሷም ጋግሪላት አለች። ከዛ ለሷም ጋገርኩ። በቃ እንደዚህ እንደዚህ ይያለ አንድ ይያለ ዳቦ እንግዲህ ሲበላ ብቻሽን አትበዩ። ዳቦ እንግዲህ ከሰው ጋር የምትበዩ ነገር ነው። ስለዚህ ሁሉም እየወሰደ አብሮ ከሚበላው ሰው ጋር እየተነጋገረ እንግዲህ ዳቦ ራሱ ሀገር አወጣ ማለት ነው። እንዴ ምን ያህል አመት ሆነሽ? አሁንስ ምን ያህል ሰራተኛለሽ በውስጡ? እንደገና ደግሞ አሁን የምትደፊበትን ሳይ ይሄም እንትን ነው ምንድነው ዘመናዊ እንትን አይደለም እየተጠቀምሽው ወይ እንትን ባህላዊ ነው? አሁን ባህላዊ ምድጃን እንደሚያደርጉት ነውና እስኪ ስለሱ ትንሽ ለተመልካቾቻችን። እንግዲህ ያው ይሄን ዳቦ መጋገር ከጀመርኩኝ 6 አመት ሆኖኛል። እንግዲህ በዚህ 6 አመት ውስጥ 30 ቋሚ ሰራተኞች አሉኝ። 30 ሰራተኞች አሉኝ እና የምጋገረው ደግሞ ያው በባህላዊ ምድጃ ነው። ዳቦ ደግሞ በባህሪው የስንዴ ዳቦ ከኤሌክትሪክ ይልቅ እንጨት ነው የሚፈልገው። እንደዚህ ባህላዊ ነገር ነው የሚፈልገው እና ኤሌክትሪክ ብዙ ጊዜ ምጥጥ ያደርገዋል። ይሄ ነው ቆንጆ አድርጎ አሳምሮ የሚያወጣውና የምጋገርበት ምድጃ ይሄ ነው። በጣም ሽታውም ደስ የሚል ዳቦ ነው ሲገባውና። ምን አይነት ዳቦች ናቸው ያሉሽ? ማለቴ ከስንዴ ውጪ የምትጋገረው የዳቦ አይነት አለና ምንድነው እሱ? እሱ ያው ከስንዴ ውጪ የአጃ ዳቦ ጋግራለሁ፣ የገብስ ዳቦ ጋግራለሁ፣ ፍርኑ ዳቦ ጋግራለሁ። እነዚህን ዳቦዎች እናዘጋጃለን። የትኛው ነው ተመራጭ? ከአቅም ከጉልበት አንጻር እንደገና ምልሽ የምትጠቀሚውን በማሽን አይደለም፣ እንዴት ነው የምትሰሩት የምታዘጋጁት? ማለት የምንጠቀመው የምናቦካው በማሽን ነው የሚቦካው። ከዛ በኋላ ያው ጠፍጥፈን በመጋገሪያው ነው የምንጋገረው። ሲቦካ ግን በማሽን ነው እንትን የሚለው እና ያው ብዙ ጊዜ ተመራጭ የሆነው ያው የስንዴ ዳቦ ነው። የገብስ ዳቦ ግን ገብስን የሚፈልጉ ሰዎች በጣም ጥቂት ሰዎች አልፎ አልፎ ገብስን ይጠቀማሉ። እንደገና የአጃም እንደዛ። አሁን ግን እህሎቹ በጣም ትንሽ ስለተወደዱ አጃና ገብስ ትንሽ ከብደው ለጊዜው አቁሚያቸዋለሁ፣ ግን እነዚህም እሰራቸዋለሁ። በብዛት ግን ተወዳጅ ተመራጭ የሆነው እነዛም ቆንጆ ናቸው፣ ግን የስንዴ ዳቦ ነው ብዙ ህብረተሰብ እየተጠቀመ ያለው። አልፎ አልፎ የገብስም ይፈለጋል የአጃም ይፈለጋል፣ ግን በብዛት የምንሰራው የስንዴ ዳቦ ነው የምንሰራው። እንግዲህ አሁን ያለ አሁን ሰዎች ብዙ ጊዜ ያለንን ነገር አናስተውልም። እጃችን ላይ ብዙ የምንሰራው ነገር ይኖራል በቅርባችን ብናስተውል። አንቺ እንግዲህ አጋጣሚ ሆኖ በጓደኛሽ ምክንያት ለዚህ በቃሽ፣ እንደገና ለ30 ሰራተኞች የቋሚ ስራ ፈጥረሻል፣ እድሉን ፈጥረሻልና እንደው ከዚህ በተጨማሪ የአበሻ ድፎ ማለት ልክ እንደ ሀገር ልብሳችን ሁሉ እንደሌላው ብዙ ማለት ኢትዮጵያን ሊያስተዋውቃት የሚችል የራሷ የሆነ ነገር ነው፣ የራሷ የሆነ አንድ ስጦታ ነው ያለን እና ይህንን ነገር እንደው ለዓለም እንኳን ለማስተዋወቅ ምን አይነት ህልም አለሽ? ለወደፊትስ ከዚህ በበለጠ ምን ለመስራት ታስቢያለሽ? ካሁን በኋላስ? ያው እንግዲህ የሀበሻ ዳቦ በቃ የኢትዮጵያውያን ዳቦ ነው፣ ስለዚህ የሁላችን ዳቦ ነው እና ኢትዮጵያውያን ደግሞ በሁሉም ዓለማት አሉ ይሄንን ዳቦ የሚወዱ ይሄንን ዳቦ የሚፈልጉ ብዙ ወገኖቻችን አሉ፣ በሌላ ሀገር ማለት ነው። ስለዚህ ወደፊት እንግዲህ ማስበው እንደ እግዚአብሔር ፍቃድ ያው ኤክስፖርት ለማድረግ አስባለሁ። እንደዛ አይነት ነገር አስባለሁ። እንደ አሁን እዚህ ምን ምርቶች ያሉት የት ነው የሚገኙት? ሰዎች ቢፈልጉ አንቺን በምን ማግኘት ይችላሉ? የት ቦታ ነው ማግኘት የሚቻሉ? ድፎ ዳቦ እንዴት ነው ሰዎች? አዎ ድፎ ዳቦ እንግዲህ ጎፋ ያለው ማምረቻችን ነው። እንደገና ደግሞ ያው ሱቅም አለ። ከዛ በመቀጠል ደግሞ ሶፊያ ሞል ላይም አለን። ሶፊያ ሞል ማለት ቄራ? አዎ ቄራ ሶፊያ ሞል ላይ ሁለተኛ ሱቃችን አለ። ሶስተኛ ሱቃችን ደግሞ ጊዮርጊስ ቤተ ክርስቲያን፣ እዛ ደግሞ ሶስተኛ ሱቃችን ነው። አራተኛ ሱቅ ደግሞ መርካቶ አድማስ ህንጻ፣ እዛ አንደኛ ፎቅ ላይ አራተኛ ሱቅ አለን። ጊዮርጊስ ጋር ማለት የትኛው ጋር ነው? ጊዮርጊስ ጋር ነው። ጊዮርጊስ ፒያሳ ጊዮርጊስ አራዳ ጊዮርጊስ ቤተ ክርስቲያን፣ የቤተ ክርስቲያኑ ህንጻው ስር እዛ ቁጥር 3 መሸጫችን እዛ ነው ያለ። ሰዎች ከፈለጉ በዛ ማለት በዛ ሁሉም የየራሱ የሱቆቹ አድራሻ ስልክ አለ። እንደሚፈልጉት አካባቢ
በዛ ስልክ እየደወሉ ያዘዙ ዳቦን ይስጣሉ። እና ምን አሁን ምንድን ማለት ካለሽበት ሁኔታ አንጻር ሰፊ አርገሽ ለመስራት አሁን ምን የቸገረሽ ነገር አለ? ምን ላይ ነሽ? ምናልባት የቸገረ ነገር ከተባለማ በጣም በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች ይኖራሉ ከችግር አንጻር ካነሳን ማለት ነው። አንደኛ የማምረቻ የቦታ ጥበት፣ ከፍተኛ የሆነ የቦታ ጥበት አለ። እነዚህ ሁሉ ሰራተኞች አሉ። ይሄ ሁሉ ሰው የሚተዳደርበት ቦታ ነውና ቦታው ብዙ ለኔ ስራ በጣም እንደምፈልገው ላመርትበት አልቻልኩም። ዳቦ በጣም የሰው ፍላጎት ጨምሯል። ግን እኛ ግን የመስራት አቅማችን ግን የተገደበ ነው። ምክንያቱም እንደምታዩት ያለችን እቺ ጠባብ ቤት ናት። እቺ ጠባብ ቤት ደግሞ የሰጠችንን ያህል ነው የምናመርተው። ከዚህ በላይ መሄድ አልቻልም። ያው የመጀመሪያው ችግር ብለን የምንለው የቦታ ችግር አለ። ቦታው በጣም ጠቦናል። ብዙ መስራት እየቻለን አልቻልም። ከዛ በተረፈ የግብአት ችግር አለ። በአሁኑ ሰዓት ስንዴም በጣም እንትን ብሏል እና ግብአቶች እንቸገራለን። ማቴሪያሎች በየጊዜው ነው እየጨመሩ ያሉት። የጨመሩትን ያህል ደግሞ ሮጠሽ መጨመር ይከብዳል። ይሄ ራሱ በየጊዜው የገበያው እየጨመረ የመምጣቱ ነገር ትንሽ ስራችንን እንትን እያለን አቅም እያሳጣን መጥቷል። ይሄ ችግር አለ። ቦታ ቢገኝ ግን ሰፊ ቦታ ቢኖር ከዚህ በበለጠ አምርተን እንደገና ከዚህ በበለጠም ሰራተኞች እናስተዳድራለን። ብዙዎች እንትን ይገለገሉበታል ብዬ አስባለሁ። እንግዲህ እዚህ ጋር ፊት ለፊቴ ዳቦ አይቻለሁ። እንደው በቀን ምን ያህል ዳቦ ታመርታላችሁ? ድፎ ዳቦ እነዚህ መጠናቸው ይለያያል ሳያቸውና፣ እነዚህስ ምን ያህል ኪሎ ናቸው? በምን ያህል ኪሎ ነው የምትሸጫቸው? እንግዲህ ትልቁ የሚባለው 7 ኪሎ ነው የሚመዘነው። መካከለኛው ደግሞ 5 ኪሎ ነው የሚመዘነው። ትንሿ አለች እዛ ላይ ያለችው፣ እሷ ደግሞ ስትመዘን፣ እንደውም ሊጡ ሲመዘን እኛ 3 ኪሎ እያለን እንሸጠዋለን። ሊጡ ሲመዘን ግን 4 ኪሎ ነው። እንደዛ ነው። ሶስት አይነት ነው እንትን ያለን ማለት ነው። እንግዲህ በቀን ምን ያህል የሚለው ነገር በጣም ማህበረሰቡን መድረስ አልቻልም ስልሽ፣ በዓላቶች ይኖራሉ፣ የንግስ በዓላቶች ይኖራሉ። የዛን ጊዜ የሰው ፍላጎት በጣም ይጨምራል። ብዙ ሰዎች ነው አንድ የሚመጡት፣ የዛኔ ማስተናገድ አንችልም። በተረፈ ግን እለት እለት ባለው የገበያ እንትን ግን ያው ማምረቻው የሰጠንን ያህል ጥቂት የሆነ ነገር እንሰራለን። ምክንያቱም የእለት የእለቱ የአበሻ ዳቦ ብዙ ጊዜ ከፕሮግራሞች ጋር ይሄዳል፣ ከበዓላት ጋር ይሄዳል። የንግስ በዓል ሲሆን፣ አንዳንድ ዝግጅቶች ሲኖሩ እንዲህ ነው እና እንዲህ ቀን በቀን ሊጠቀም የሚችል ሰው አልፎ አልፎ ነው። ፕሮግራሞች ካሉ ግን ብዙ ዳቦ እንሰራለን። የመጨረሻ 2 ኪሎ ነው። 2 ኪሎ ምን ያህል ብር ነው? 3 ኪሎ 3 ኪሎ ምን ያህል ብር ነው? 220 ነው። 220 ነው። የመጨረሻው 7 ኪሎ 350 350 እና መካከለኛው 300 ብር ነው። 300 ብር። መልካም። እናመሰግናለን። እሺ እሺ እሺ።
ወይም ሲቦካ ሲጋገር አይተሻል? እንግዲህ ቀመሹና እንዴት እንደሚጣፍጥ በቀምርጥ የሀገራችን የሀበሻ ዳቦ በጣም ቆንጆ ነው። አሁን እኮ በቃ ወደ ፍርኖ ሰው ሄዶ ነበር በጣም የሚናፍቀውን እና የሚፈልገውን ነገር ስላገኘ አሁን ወደ ሀበሻ ዳቦ እየተመለሰ ነው። በጣም በፍቅር በጣም ቆንጆ ነው። አመሰግናለሁ። አህም አመሰግናለሁ። እሺ ሉሉም ለዘን እንግዲህ ነው እንግዲህ ከፈለጋችሁ ተመልካቾቻችን ስክሪን ላይ ቁጥሯንም ማስቀመጥ እንችላለን። የፊታችን መስቀል በዓል ያለውና ማዘዝ የምትፈልጉ በጣም ግሩም ጣዕም ያለው ዳቦ ነው ማዘዝ ትችላላችሁ ማለት ነው። እጅግ በጣም ቆንጆ ዳቦ ነው። ጊዜ እንግዲህ በርችልን ነው የምንለው። አመሰግናለሁ። እሺ አመሰግናለሁ። እናንተም መጣችሁ ስለጎበኛችሁኝ ስላያችሁኝ ደግሞም ስላበረታታችሁኝ አመሰግናለሁ። ዳቦዬን እንግዲህ ያልቀመሳችሁኑና ቀመሱኑና እዩላለሁ። አመሰግናለሁ።